የተወደዳችሁ ቤተሰቦቻችን ከመድረካችን ተመልሰናል። አብራችሁ እንደሆናችሁ ተስፋ እናደርጋለን። በተለያዩ የመገናኛ አጋጣሚዎች ስለ ጦቢያ ያላችሁን ሐሳብና አስተያየቶች ተሰጡናላችሁ። በእውነት እጅግ አድርገን ነው እናመሰግናችሁ። ስለምታበረቱንም ጭምር ነው የኛም አቅም የሚበረታው። ስለዚህ በቀጣይ ደግሞ ለምትሰጡን ሐሳብና አስተያየቶቻችሁ ቲኦን በማስቀደም 6121 ላይ መልእክቶቻችሁን እንድታሰፍሩልን ስንል በትህትና እንጠይቃለን። ወደ መድረካችን ተመልሰን ደግሞ ቀሪዎቹን ስራዎች እንከታተላለን። መልካም ቆይታ። ምህረትን ትሻለች ይታዩኛል። አንዲት እናት ሁለት እንስት ከወዲያ ባሻገር የኖሩ ሚኖሩ ባንድነት በፍቅር ጎተራቸው ሙሉ ማሳው ጦማ ያድር አብረው ነው የሚበሉ አብረው ነው የሚጠጡ አንቺ ትብሽ እኔ እየተባባሉ አይሰለቻቹም አይነቋቆሩም ከቶ አይቀናኑም አንዷ መኖሯ ነው የሌላዋ ውበት ያቺ ስትስቅ ነው ይቺ የምትደሰት እኚህ ሁለት እንስት ቅንያቸው አንድ ነው አንዲት ናት ምድራቸው ያንደኛዋ ቅኝት የሌላዋ ዜማ ኩታቸው አንድ ነው የሚለብሱት ሸማ ዳናቸው ትይዩ የሚጫመቱት ጫማ ፍቅራቸው ያስቀናል ባለ ታሪክ ናቸው ጉራማይሌነት ነው መለያ ጌጣቸው ይታዩኛል ይታዩኛል ዳግም በቀናቶች ክምር ታሪክ ተቀልብሶ ለዝንተ ዓለም ያሉት ለለታቸው አንሶ ሰላማቸው ተኑ ጥላቻ ወረሰው የሞላው ጎተራ ባዶነት ወረረው እንክርዳደን ቢያጣ እየናፈቀው ዘር ጠጋበኛው ማሳ ጦሙን ይኖር ጀመር መተዛዘን ጠፋ ቀረ መብላት አብሮ በስስት መመልከት መልኩ ተቀይሮ አንዷ ለአንዷ አንቅልፍ የማይወስዳት ወገቧን ጠፍራ ነው ጉድጓድ የምትመስላት ያኔ ለጥቃቷ ደርሳ እንዳልቆመችላት ዘብ ልትገላት ታሴራለች ታስባለች ሰበብ ዓለም የሚያውጋው የሃያል አንድነት መቀመቅ ወረደ ተበጣጠሰና የፍቅር ሰንሰለት ይታዩኛል አንዲት እናት ምስኪን አገር ሁለት እንስት ከማማው ባሻገር ጎልቶ የሚታዩ በሚያስጨንቅ አየር ጠል እንኳን ባላየ በገረጣ ሜዳ ታይላለች ፀሐይ ክንዷን ስትከነዳ ምንም በሌለበት ማንንም ባልኖረበት ባብሮነት ያፈሩት ያነጹትን ጥሪት ትንሽ ባይግባቡ የቤቱም ሶሶ ድንገት ተሰበረ የአመታት ፍቅር የጸና መልህቅ ባድር ባይከሰረ አንድ ሆነው ቅኔ ለየቅል ተባጥሶ ህብረ ቃሉ ጠፋ ወርቅ የለው ጨርሶ ከሁሉም በላይ ግን ያቺ ምስኪንነት የተስፋ ምርኮኛ እምነቷ ያጸናት ትላንቷ ጨልሞ ዛሬዋ ተዳክሟል ፊቷ ተጎሳቅሎ አካሏ ገርጥቷል መራመድ ሲያቀታት ጉልበት እየከዳት ያበላችበት እጅ ያጠባችበት ጡት መልሶ መላልሶ አዙሮ ይወጋት አለች እግዚአብሔር ፍጥረት አንዲት ምስኪንነት እምነትን ጸንሳ በተስፋ የምትጓዝ ጦርነትን ትታ ፍቅርን የምትመዝ ለግሳም ከማይጎል ከታሪኳ ሰበዝ ትላንት የጀግኖች እናት የአንድነት ምሳሌ የጠቢባን መቅረዝ የስልጣኔ አብቃይ ምድር የታሪክ መነሾ ምርኩዝ የበኩር ልጆቿ እንነቴን ትተው ለሷ እያሰቡ ነፍስ እየገበሩ እስከነማረጓ ለኛ አስረከቡ ዛሬማ በርባና ቢሰበብ በሁለቱ እንስት ቀዮ ተደባልቋል አስታራቂ ጠፍቶ አዋካቢ በስቶ የሞት ጥላጥ ልቷል ኩሽ ባለ ቁጥር ፍርጠጣ ጓ ባለ ቁጥር ፍራቻ በየቤቱ ሙሾ በዛ የቆመው ወድቆ የሞተው ሞቶ ኑሮ አጣለዛ እናንተ ሁለት እንስት እስቲ መልሱልኝ ለእናንተ የማቀርቦ አንዳች ጥያቄ አለኝ የፍቅር ምሶሶ ጸንቶ የከረረ ከሮ የከረመ የምን ነቀዝ በላው ምን ሆኖ ታመመ ቀናችን ቀጭጮ ጽልመት ያጠለሸው ከችግር አርንቋ የዘፈቀን ማን ነው ካላጣነው ቢታ ካልጠበበን ምድር ምን አከፋፈለን ድንበርን ከድንበር ሰርጥ ያስጓዘ ወህንን ያስመረጠን አጽመርስት ለማስፈር ለምን አስከጀለን እናንት ሁለትንስ እስኪ እንነጋገር ቆመን አንታይ ከማማው ባሻገር እውነት የእናታችን ለቅሶ ሳይታይ ቀርቶ ነው ጽድቅ እየተገባን ኩነኔ ምን ናፍሰው እንዴት ያለ ቁጣ ከየት የመጣ ቅጣት መኖር ባሉት መንገድ የሚያሸምተን ሞት ዳግም ይታየኛል ወደ ላይ አንጋጣ እጆቿን ሰድራ ምህረትን ስትሻ ከስርየት ጋራ አይዞሽ ጦሩን የሰደረ ካፎቱ ላይ መዞ እብርትን ጸንሶ በጭካኔ ጦዞ ስቃይሽን አይቶ ምጥሽን ቢያጸናውም ውበትሽን መጦ የውርደትን ካባ ቢያከናንብሽም አንቺን ካንቺነትሽ ከቶ አይለውጥሽም የችግር ጋሪጣ ፊትሽ ቢደነቀር ገጽሽ አይከፋ ቅስምሽ አይሰበር እየተሞተ ነው ህይወት የሚጀመር።